ይህ አዋዜ ነው በኢትዮጵያ በብዙ ቦታዎች የተከሰተው የዝናብ እጥረትና ድርቅ ወደ ረሃ ሊለወጥ እንደማይችል ጠቅላይ ሚኒስትር ሀይለማርያም ደሳለኝ በአዲስ አባ ለሚገኙ ዲያስፖራ ኢትዮጵያውያን ጉባኤተኞች ትናንት ገለጹ ጠቅላይ ሚኒስትሩ ከተሰብሳቢዎች ለቀረበላቸው ጥያቄ በሰጡት ምላሽ እንደተከራከሩት ኤሊኖን ተከትሎ የመጣውን የዝናብ እጥረትና ድርቅ አሜሪካም አውስትራሊያም ሊቆጣጠሩት እንዳልቻሉት ሁሉ ኢትዮጵያም ብለዋል ይሁን እንጂ ጠቅላይ ሚኒስትሩ በልበ ሙሉነት እንዳወጁት ኢትዮጵያ ለጠቅላላ ዜጎቿ አመታዊ ፍጆታ የሚበቃ እህል አምርታ በእጇ ይዛለች አቶ ኃይለማርያም እንዳስቀመጡት ሀገሪቱ 27 ሚሊዮን ኩንታል እህል በጎተሯዋ ከታለች ይህንንም ከ8 እስከ መቶ ሚሊዮን ለሚገመተው ህዝቧ በነፍስ ወከፍ ከ300 እስከ 250 ኪሎ ግራም የሚደርስ ነው ማለት ነው ስለዚህ ላሉ አቶ ኃይለ ማርያም በድርቅ ምክንያት ምግብ ለሚያጥራቸው ዜጎች ትርፋማ ከሆኑ የኢትዮጵያ ሌሎች ክልሎች ገዝቶ ማከፋፈል ብቻ ነው ድርቁ ረሃብ እንዳይሆን ማድረግ እንችላለን ብለዋል በጭብጨባ በታጀበ ንግግራቸው ይሁን እንጂ በሀገሪቱ በምግብ ራስን ቻልን ስንል በየቤተሰቡ ጓዳ ልናረጋግጥ ችለናል ማለት አይደለም ከዚህ አንጻር ትልቅ ስራ መስራት ይጠበቅብናል ብለዋል ጉባኤተኞቹም ከየካቲት እስካሁን ባሉት የበልጎራት የዝናብ እጥረትና ድርቅ ሲከሰት ሎትሮ ህፃናት ከዓለም በሚለቀቱ የአስቸኳይ የነፍስ አድን መመገቢያ ካምፖች ይከቱ ነበረ አሁን ግን አሉ ጠቅላይ ሚኒስትሩ አንድም ህፃን መመገቢያ ካምፕ ውስጥ ሳይገባ መቋቋም የቻለች ሀገር ሆናለች ብለዋል በጭብጨባ በታጀበ ንግግራቸው የዝናብ መቆራረጡ የጀመረው በበልጉ ወራት ጊዜ ውስጥ እንደነበርና በተለይ በምስራቅ የኢትዮጵያ ክፍል የዝናብ መቋረጡና ድርቁ ከፍተኛ መሆኑን በመግለጽ አዲስ አበባም ሎትሮ በዝናብ የምታገኝበት በናሲ አሎ ጠቅላይ ሚኒስትሩ ለጉባኤተኞቹ ይኸው በፀሐይ እየተዝናናን ነው ብለዋል አድማጮች አዋዜ ይህም በተመለከተ በተለይ በአፋር ክልል ድርቁ የበረታ መሆኑንና በመቶዎች የሚቆጠሩ የቤት እንስሳት በመሞት ላይ እንደሚገኙ መዘገቡ የሚታወስ ነው ይህ አዋዜ ነው ጓዳ ልናረጋግጥ ችለናል ማለት አይደለም ከዚህ አንፃር ትልቅ ስራ መስራት ይጠበቅብናል ብለዋል ጉባኤተኞቹ ከየካቲት እስካሁን ባሉት የበልጎራት የዝናብ እጥረትና ድርቅ ሲከሰት ሎትሮ ህፃናት ከዓለም በሚለቀቱ የአስቸኳይ የነፍስ አድን መመገቢያ ካምፖች ይከቱ ነበረ አሁን ግን አሉ ጠቅላይ ሚኒስትሩ አንድም ህፃን መመገቢያ ካምፕ ውስጥ ሳይገባ መቋቋም የቻለች ሀገር ሆናለች ብለዋል በጭብጨባ በታጀበ ንግግራቸው የዝናብ መቆራረጡ የጀመረው በበልጉ ወራት ጊዜ ውስጥ እንደነበርና በተለይ በምስራቅ የኢትዮጵያ ክፍል የዝናብ መቋረጡና ድርቁ ከፍተኛ መሆኑን በመግለጽ አዲስ አበባም ሎትሮ በዝናብ የምታገኝበት በና ሲወር ጠቅላይ ሚኒስትሩ ለጉባኤያት አውስትራሊያም ሊቆጣጠሩት እንዳልቻሉት ሁሉ ኢትዮጵያም ብለዋል ይሁን እንጂ ጠቅላይ ሚኒስትሩ በልበ ሙሉነት እንዳወጁት ኢትዮጵያ ለጠቅላላ ዜጎቿ አመታዊ ፍጆታ የሚበቃ እህል አምርታ በእጇ ይዛለች አቶ ኃይለ ማርያም እንዳስቀመጡት ሀገሪቱ 27 ሚሊዮን ኩንታልህል በጎተሯዋ ከታለች ይህንንም ከ8 እስከ 100 ሚሊዮን ለሚገመተው ህዝቧ በነፍስ ወከፍ ከ350 እስከ 250 ኪሎግራም የሚደርስ ነው ማለት ነው ስለዚህ ላሉ አቶ ኃይለ ማርያም በድርቅ ምክንያት ምግብ ለሚያጥላቸው ዜጎች ትርፋማ ከሆኑ የኢትዮጵያ ሌሎች ክልሎች ገዝቶ ማከፋፈል ብቻ ነው ድርቁ ረሃብ እንዳይሆን ማድረግ እንችላለን ብለዋል በጭብጨባ በታጀበ ንግግራቸው ይሁን እንጂ በሀገሪቱ በምግብ ራስን ስንል በየቤተሰቡ ይህ አዋዜ ነው በኢትዮጵያ በብዙ ቦታዎች የተከሰተው የዝናብ እጥረትና ድርቅ ወደ ረሃ ሊለወጥ እንደማይችል ጠቅላይ ሚኒስትር ሀይለማርያም ደሳለኝ በአዲስ አበባ ለሚገኙ ዲያስፖራ ኢትዮጵያውያን ጉባያተኞች ትናንት ገለጹ ጠቅላይ ሚኒስትሩ ከተሰብሳቢዎች ለቀረበላቸው ጥያቄ በሰጡት ምላሽ ተከራከሩት ኤሊኖን ተከትሎ የመጣውን የዝናብ እጥረትና ድርቅ አሜሪካም